በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዋይዜማ ዘሰማይ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር ቅድሳተ ሰዓሊከ በሰማያት የሰማሁት የመላእክት ዜማ በሰማያት የሰማሁት የመላእክት ዜማ ምን ያምር ምን ያምር ምን ያምር ቅዱስ ያሬድ በስመ ሥላሴ አሐዱ አምላክ ሊቁ ቅዱስ ያሬድ የሱራፌል አምሳል የብሉይ የሐዲስ የሊቃውንት አካል የቀደምት አበው የሊቃውንት መሪ ቅዱስ ያሬድ ነው የዜማ ጀማሪ። በኦርቶዶክስ ተዋህዶ ቤተ ክርስቲያን መሠረት የሆነች ለዓለም ብርሃን በአክሱም አውድማ የታሪክ እምብርት አብዝቶ አመረተ የሱራፌልን ምርት። ያሬድ የማህሌት ምንጭ ነው የቅኔዎች የጥበብ ወንዝ ያሬድ የማህሌት ምንጭ ነው የቅኔዎች የጥበብ ወንዝ መሪ ሆነ ለምስጋና በኢትዮጵያ ያሬድ ካህን ጣፋጭ አንደበት
ለኢትዮጵያ ታሪክ ምላት ጸጋ አንመጥነውም በገንዘብ በዋጋ የቅዱስ ያሬድ ዜማና ድርሰቱ ሀብታችን መሆኑን እንወቅ በእውነቱ የምንገናኝበት ከሰማያዊው ጌታ ልዩ ቋንቋችን ነው የግል ስጦታ ይህ ሁሉ የሆነው በአምላክ ኃይል ነውና እስኪና ቅርብለት በዜማ ምስጋና በሐዋዝ መሰንቆ ጸናጽል ከበሮ ጌታን እናመስግን በቃል በጉረሮ በጭብጨባና እንዲሁም በእልልታ ምስጋና እናቅርብ ለፈጠረን ጌታ ሁሉ እንደየአቅሙ እንደየችሎታው ሳያፍር ሳይፈራ ጌታን ያመስግነው ወራት እንደ ዛሬ በከፍተኛ ቃል የመዝሙር ማህሌት አልነበረም በትሁት እንጂ እግዚአብሔርም መታሰቢያን ሊያቆምለት በወደደ ጊዜ ከኤዶም ገነት 3 አይዋፍን ላከለት እነሱም በሰው አንደበት ተናግረውት ወደ ኢየሩሳሌም ሰማያዊት ከነርሱ ጋራ አወጡት በዚያም 24ቱ ካህናተ ሰማይ የሚያመሰግኑበት ዜማቸውንና ማህሌታቸውን ተማረ ወዳነዋወሩ ወደ ምድር በተመለሰ ጊዜ በአክሱም ከተማ ወደ ከበረች ቤተክርስቲያን በሶስት ሰዓት ገባ ዘመኑ ዘመነ ስብከት ወሩ ወርሃ ታህሳስ ዕለቱ ዕለተ እሁድ ቀኑ 7 ቀን ነበር በታላቅም ድምፅ በዜማ እንዲህ አለ ዳግም አራዮ ለሙሴ